ለሁላችሁም ሰላም ብላችሁ ደስ ይለኝ ነበር ሰዓቱና ሁኔታው ፈቅደኝ እግዚአብሔር የሚያቀው በጣም ደስ ብሎኛል ስለላዩአችሁ እኔ መሰለ ትውልድ ተፈጥሮ ማለት በኔ ቦታ አላለና እንዳትምክን የባለፈበት ላለፈ ሰው እጅግ በጣም የሚያኮራ ደስ የሚል ነገር ነው ከሆነ ቦታ ወደ ሆነ ቦታ ያለፍኩ ነበርና ጂኦግራፊ ለእናንተ ቅርብ እንደሆነ ሲነግረኝ ቢያንስ ሰላም ተባብለን ቢያንስ ታይተን ያንዳንዳችን ፊት ላይ ባትሪ ያበራን መታየት እንዳለብን አላቅም ባያችሁ ደስ ይለኛል ሁላችሁም ከዚህ በፊት ባካል ማላቃችሁ በጣም ዝግኖች እንደተፈጠራችሁ ሰምቻለሁ የተከታተልሁም ነው የቆየው እናንተም ሁሉ ቫይረስ ይለኛል ዞሮ ነገ በተራራ 24 ኪሎ እንደምንረጥ ወርግጠኛ ስለሆነ ዛሬ ተጨለማ መገናኘታችን የትግሉ አንዳካል ነው ብዙም የሚደንቅ ብዙም የሚያሳዝንም አይደለም አይሆንም እንደምታውቁት የኢህኔ መሰለት ሁሉ መፈጠሩን ስለማይገነዘቡ የሆነ ዓለም ጥግ የተፈጠሩት ስፒዶች ስለሆኑ ደንቆሮች ስለሆኑ ደደቦች ስለሆኑ ዘመናን በማጥፋት ትግሉን ማቆም እንችል አይመስላችሁ ዘመናን በማስወገድ ይሄን ያመጸ ይሄን አንቁር የተፋቸውን ህዝብ ማሳረፍ እና ይሄን ትግል ማሸነፍ የሚችሉ ስለማይመስላቸው በግር በፈረስ ነው የሚፈልጉኝ መቼም የማይጠቀሙት ነገር የለም ቴሌን ይጠቀማሉ ድሮን ይጠቀማሉ አጋንንት ይጠቀማሉ ለፍለጋ እነሱ ጋር ካለው አጋንንት ከኔ ጋር ያለችው ማርያም ማትሻል ይመስል አጋንንት ሁሉንም የሚጠቀሙ በዚህ ምክንያት ባንድ በኩል ደነት የመጠበቅ ስላልልብኝ በኔ መኖር እንጂ በኔ መጥፋት ትግሉ ስለማያተር ይብዛም ይነስም ብናገር አምስት አስፈሰ ይሰማኛል ይብዛም ይነስም በኔ መኖር አምስት እና 10 ሰው ይቆራል ይመካል ስለዚህ ለኔ ብዬ ሳይሆን በግለሰብ ደረጃ እንደዘመነ ለነዛ ለሚያምኑብኝ ለሚሰሙኝ አምስት እና 10 ሰዎችን ራሴን መጠበቅ አለብኝ አውጣው ሲመጣ መንገይበት ተናል የሚል ቆየ ቢላለ አምባገነነስ ምጠቀምበት በርግጥም አንዳንድ ትግሎችን ታሪክ ስናይ በኔ ልክ አምስት እና 10 ሰው የሚያምኑባችን ሰዎች በማጥፋት ሙሉ በሙሉ ትግሉን እንኳን ማስቆም ባይቻል የተወሰነ መግታት ሲቻል ያውቃሉና እኔ ለማጥፋት ላይ ተቀን ስለሚሰሩ ባንድ በኩል ራሴን ለማቆየት እናንተን ሞራል ለመጠበቅ ራሴን በማሰንበት ማለት ነው ከማንኛውም የምንድነው ቴክኖሎጂ ከመደበኛ ስልክ ርቄ ነው የምኖረው በሌላ በኩል ደግሞ እናንተን የመሰሉ ጀግና ወንድሞችን በየቦታው ያገኘ ማበረታታት ስላለብኝ ሁኔታዎች ተፈቀዱት ልክ ከቦታ ሽሎኮሎካለሁ የዛ መሽሎኮሎክና የዛ በተገኘችው መርፌ ቀዳዳዬ ሽሎኩ የመገናኘት አንዳካል ነው ዛሬ ያገናኘን በድጋሜ ስላገኘዋችሁ እጅግ በጣም ደስ ብሎኛል ዓለም አፉን ከፍቶ ይፋኑን ትግል ያየ ነው አሜሪካ አፉን ከፍቶ ያየች ነው አውሮፓ አፉን ከፍቶ ያየ ነው ጣላት አፉን ከፍቶ የተከታተለ ነው ማቅለብሶ አላዩ ላይ አመርነትም ሶ ባዘንም ቢሆን የተከታተለ ነው ወዳጅ ተስፋ አድርጎ የተከታተለ ነው ያዝነው ትግል በላይና ዘመነ ወይም እናንተናኛ ብቻ ምናደርገው ትግል አይደለም ያማራን ግዝብ ጣፋንታ ብቻ ሲሆን የኢትዮጵያንም ጣፋንታ የሚወስን ትግል ነው ያዝነው በእግዚአብሔር ፍቃድ በጀግኖች መስዋዕትነት እናደርም በጀግኖች የቅስምና ያካል ስብራት እዚህ ደርሶ እቺን መታከልና ተቀረች ደጋግም የለው ነበር ስርቤትም ከስርቤት ከወጣው በኋላ እቺን መታከል ምዕራፍ ግን ጠንከር ያለች ምዕራፍ እሷን አሳምረን መቋጨት ይኖርብን ያማራን ህዝብ እንደ ህዝብ ከጥፋት የማዳን ብቻ ሳይሆን ኢትዮጵያንም ከመፍረስ የመታደግ ትግል ነው የምስራቅ አፍሪካን ፖለቲካም የሚወስን ጭምር ትግል ነው ያዘ ተራ ክላሽ ተራ ስናይፐር አይደለም የተሸከመው ህዝብና ሀገር የሚያድን መሳሪያ ነው የተሸከመው ስለዚህ የከፈላችሁት ያለው መስዋዕትነት ለውድ ዓላማ የሚከፈል መስዋዕትነት ደም ግን ወርቅ ደም ሞት ግን ወርቅ ሞት ነው የሞትን ወርቅ ደም ነው ያፈሰሰን ያለ ነው በዛልክ ወርተ ተመጣጣገል መቻል ይኖርብናል ፖለቲካሊ በፖለቲካው ምስ 100% በዘራ አሸንፈናቸዋል የቀራቸው 74 ምርኳስ የጸጥታ አካል መከላከያ የሚሉት መስታቁት እንተራሙ የነው እሱ ተሰብሯል በቅርቡ እንሰባብረዋል ስለዚህ ተስፋ ሳንቆርጥ አይናችን አላማችን ላይ ሳንነቅል
የጀመርነውን ትግል መፍታት መቻል ይኖርብናል። በዚህ ሂደት ለምታገል የተሰባሰብነው ሰዎች እንጂ ያው ማብዛኞቻችን ወጣቶች መላእክት አይደለንምና እርስ በርስ መቆራረፎች ሊኖር ይችላል፣ እርስ በርስ መጣላቶች ሊኖር ይችላል፣ እርስ በርስ መደባደም ሊኖር ይችላል። ፎርዘት ነው አንድ ሰው ወደ ትግል ሲገባ ሶስት ጣላት ነው የሚታገለው ይየ ነው ነው የማምነው። የመጀመሪያው የሚታገለው ራስን ማሸነፍና ለአንድ ወርቃማ አላማ ራስን መስዋዕት ማድረግ ልክ እንደናንተ ራስን አሸንፎ መሰለፍ ማለት ነው። ሁለተኛው ከጎን ካለ ጓደኛ ጋር ተጋላል። ሶስተኛው በተረፈ ጉልበት ከጠላት ጋር ምናደርገው ትግል ነው የሚሆነው። እኔን ሶስት ትግል በብቃት መወጣት መቻል ኖርብናል። ወንድሞች መልካችሁን ባላይም አሁን ከብዙዎቻችሁ ይታየው መልካችሁ ከብዙዎቻችሁ በእድሜ በልጥ ይሆናል። ስለዚህ ታላቅ ስለሆንኩ በኮራ ብዬ መናገር እችላለሁ። እንደ ታላቅ ወንድም ከብዙዎቻችሁ ትንሽ እንዲሆን ረዘም ምትል የትግል ተሞክሮ አለኝ ብዬ አምናለሁ። ስለዚህ ኮራ ብዬ መናገር ድፍሮታል። ብሳሳት ሁሉ ያችን ተሞክሮን ተጠቅሜ ደረቴን ነፍቼ እናገራለሁ። ወንድምህን በፍቅር የምትሸከም ትከሻ ከለለ ታገይ መሆናችሁ ወንድም ቢያስቀይን ቢበድል እንኳን እንዳላየ ማለፍ ካልቻል ታገይ መሆናችሁ ይህ ትግል ብዙ መከራዎችን አዝለት አቅፎ የሚሄድ ትግል ነው። ከመካከላችሁ በቀፈር ንብ ተሸክሞ የሚያቂ ኖር ይሆን የንብ ቀፎ እኔ ከንብ ጋር ስላደኩ አውቀዋለሁ። በዛ ልክ ከባድ ነው። አንዱ አንገት ሊነድፍ ይችላል፣ ሌላኛው ወገብ ግን ሌላኛው እጅ እሱን ሁሉ ስለማይድ ይጠይቃል። እንዳልኩት ነው በቀን ተቀን ውሏችን እርስ በርስ መጋጨት ኖር ይችላል። እሱን በፍጹም ወንድማዊ ልብ እያየን በፍጹም ወንድማዊ ትክክል የተሸከም ተቻችሁ ለመሄድ መቻል ኖርብን። እኔ በዚህ 12 ዓመት የትግል ተሞክሮዬ ምናልባት 12000 ጊዜ ሰው አስቀይሞ ሊሆን ይችላል። ምናልባት 12000 ጊዜ ሰው በድሎ ሊሆን ይችላል። ምናልባት 12000 ወይም ከዛ ጊዜ በላይ ሰው አሳዝኖ ሊሆን ይችላል። አንዳንዴ ተደብቄ ብቻ ሁሉ አልጥሻቃለሁ። ለኔ ያልኩ ይመስል ለራስ ያልኩ ይመስል ለምንድን ነው ሰው የሚበድለኝ? እኔ የምታገለው ለወርቃማ ዓላማ ነው፣ ልሙት ያልኩ ለዓላማ ነው። ሰው የሚበድለኝ ለምንድን ነው ብዬ ሁሉ አልጥሻቃለሁ። 12000 አዘን፣ 12000 ኩርፊያ፣ 12000 በደል፣ 12000 መከፋት ባልሸከም ኖሮ ዛሬ እኔ እናንተ በዚህ መልኩ አንገናኝ ነበር። መሸከም ይጠይቃል። ሁለተኛ እዚህ እናንተ አይላለ በጣም እንኮራበት ብዙ ታሪክ የሰራህል ጣላት ያቀዋል ወዳጅ ያቀዋል የሰራችሁትም እና የሰራችሁት ያለውን ጀግንነት ሌላ ቦታ ሌሎች ወንድሞቻችን አሉ። በብርጌድ በክፍለ ጦር በተለያየ አደረጃጀት ያሉ አንዳንዶች ጋር እንገናኛለን። በእናንተ መልኩ እናወራለን እያወራን ያለ ነው። ከእናንተም በኋላ ዛሬ ጉዞ እንቀጥላለን ወደ ሌላ ኃይል። አንደኛው ብርጌድ ከሌላኛው ብርጌድ፣ አንደኛው ሻለቃ ከሌላኛው ሻለቃ፣ አንደኛው ምንም በሉት አደረጃጀት ከሌላኛው ጋር ያለው ግንኙነት ፍጹም ጤናማ መሆን መቻል አለበት። አንድ ተፈጥሮ ልንገራችሁ፣ በፍጹም የማይታለፍ ተፈጥሮ። በአምስቱ ዓመት የጸረ ጣሊያን ትግል ጊዜ አሁን ጎንደር ብዙ ጀግኖች ትጠራለህ፣ ራስ አሞራ ውብነህ፣ ቄስ ገሪማ ታፈረ እያልክ ሺህ ልጠራ ትችላለህ። ነብሬ ዘገየ፣ ጎጃም እነበላይ ዘለቀ፣ ነበሬማ ማዕት ልጠራ ትችላለህ። ወሎ ትጠራለህ፣ ሸዋ ትጠራለህ። እነዚህ ከተዘፈነላቸውና ከተገጠመላቸው እረኛውና የቤት ሰራተኛ ሳቃ ካንጎራጎሩላቸው ጀግኖች በላይ ግን በየመንደሩ ያልተጻፈላቸው አንድም መስመር የታሪክ መጽሐፍ ገጽ ላይ ስማቸው ያልተጠቀሰ ጀግኖች ሞልተዋል። የኛ ታሪክ በምን መልኩ ከዚህ በተማራኳን ይዘገባል አብረምና ይሆናል። ከአሁኑ ሰዎች እንዲጽፉት እያደረኩ ነው። እያንዳንዱን እንቅስቃሴ የአምስት ሰው እንቅስቃሴ ይሆን የአምሳ ሺህ እንቅስቃሴ ይሆን እንዲጻፍ እያደረኩ ነው ያለው። እሱን የምናየው ይሆናል።